Welcome to East Africa Coding Channel. ይሄ ኤፒሶድ 5 ነው። ኢንትሮ ፕሮግራም በአማርኛ። ዛሬ ዲስከስ የምናደርገው ኮንትሮል ስቴትመንት ነው። ላለፈው ኤፒሶድ ካያችሁት ከሱ ቀጣይ ነው። እሱን ኤፒሶድ ካላያችሁት አይ ሰጀስት እሱን አይታችሁ እንድትመለሱ ለሚባል ኮንትሮል ስቴትመንት ምን እንደሆነ ዴፊኒሽኑን አስረድቻችኋለሁ ላስት ኤፒሶድ ላይ። ኤግዛምፕልም ኢፍ ስቴትመንት እንደምን ይጠቀም ይሄንን ቶፒክ went over it. So I suggest some video አይታችሁ እንድትመለሱ። some video ካያችሁ welcome to this one. I'll be going over while loop. Let's get started as while loop. First off, ጻፈውና ምን እንደሆነ አስረዳችኋለሁ። Okay. So እንደምታስታውሱ ከሆነ if statement እንደሚጻፈው almost similar ነው ማለት ነው። በዚህ ብራኬት ውስጥ ሁለት እውነት ወይንም ውሸት ይወስዳል ማለት ነው። ከዛም depending on እውነት ወይንም ውሸት if statement ትዝ የሚላችሁ ከሆነ ውስጥ ያለውን ወይ ኤክስኪዩት ያደርገዋል ወይንም ኤክስኪዩት ያደርገው ማለት ነው። ይሄ ግን የተለየ ነው። while loop ላይ ሲመጣ it keeps running። ይሄኛው ስቴትመንት እውነት እስከሆነ ድረስ ውስጥ የሰጠው ነገር እውነት እስከሆነ ድረስ መቼም አያቆምም። so ከውስጥ አንተ መቀየር አለብህ ወይንም ይሄኛውን change ማድረግ አለብህ ማለት ነው ወደ false some time during code ላይ ማለት ነው። so usually if you keep it as true ብለህ ከሰጠው እንዳሁኑ and I run it መቼም አያቆምም። I'll just show you a quick example. even computer ራሱ crash ከሚያደርግ ድረስ ማለት ነው። eventually you have to stop it manually. as you see computer freeze ከሚያደርግ ድረስ አድርሶታል። okay yeah that's how much hello world print የሚያደርገው ማለት ነው። እንደምታዩት ከሆነ እዚህ ጋር ስክሮል የማደርገው እንዳለ hello world print የተደረገ ነው። so while loop መቼም አያቆምም unless አንተ ከውስጥ ወይንም true statementቱን change ካላደረገው ማለት ነው። so እንዴት ነው ነገር change የምናደርገው? so let's create ቆጣሪ እንያዝ ማለት ነው። var counter equal to 0 if you remember ይሄ ምን አይነት ታይፕ ነው? int ቁጥር ስለሆነ ማለት ነው። so ቆጣሪ ያዘ ማለት ነው ከ0 የሚጀምር አሁን ይሄንን እየጨመረው ነው የሚሄደው ማለት ነው። so እዚህ ጋር if እውነት ወይንም ውሸት የሆነ ስቴትመንት ነው የሚሰጠው ማለት ነው። so counter ቆጣሪያችን ከ3 የሚያንስ ከሆነ ቆጣሪው ከ3 የሚያንስ ከሆነ keep on going just run but in the case ከ3 የሚተልቅ ከሆነ at any time ወይ ከ3 እኩል ወይንም የሚተልቅ ከሆነ don't execute anything else ማለት ነው። ከዛ ይወጣል ማለት ነው። so አሁን እንዳለው ከሆነ ካውንተር 0 ነው ሁሌ ያለው ማለት ነው። so መቼም የሚቀየር ነገር የለም። ካውንተር 0 ነው ለዘላለም አሁንም ራን ያደርጋል ማለት ነው። so ካውንተርን ማሳደግ አለብን ማለት ነው። እንዲቆጥር እንደ ቆጣሪ መስራት አለብን። so every time እዚህ while loop ውስጥ ኤክሲኪዩት ባደረገ ቁጥር ካውንተርን በአንድ እንጨምርበታለን plus equal 1 okay ይሄ ምንድነው? ከዚህ በፊት ላላየነው ስለሆነ plus equal ማለት አሁን ያለው ላይ ደምርበት ማለት ነው። minus equalም ብናደርገው አሁን ያለው ላይ ቀነስበት ማለት ነው። so አንድ ቀነስበት ከላዩ ላይ ወይንም አንድ ደምርበት ቁጥር ስለሆነ ማለት ነው። string ላይ ላይሰራ ይችላል። if string interpolation ምናምን አለ ግን I'm not going to get too much እንደ ቁጥር ላይ plus equal ካልከው ወይንም ይሄንን ካልከው ራሱን ያለውን ቁጥር አባዛውና በአንድ አባዛው ማለት ነው። so ወይንም አሁን እዚህ ጋር ፕላስ ከሆነ ያለውን ቁጥር በአንድ ደምርበት ማለት ነው። so counter 0 ነው አንድ ደምርበታል ማለት ነው። ከዛም ቀጥሎ counter 1 ስለነበር አንድ ሲደምርበት 2 ይሆናል። so ይሄ ነገር ኤክሲኪዩት የሚያደርገው ስንቴ ነው? let's run and see only 3 ብቻ ማለት ነው። ለሚባል መጀመሪያ 0 ነው ኦኬ ገባ hello ወለድም ፕሪንት አደረገ። ከዛም አንድ ጨመርንበት። so let me just እንዴት ራን እንደሚያደርግ የካውንተርን ላይፍ ሳይክል ማለት ነው። ላይፍ ሳይክል so መጀመሪያ ራን ሲደረግ ካውንተር 0 ነበረ። let me just make it so ካውንተር መጀመሪያ ራን ሲያደርግ 0 ነበር። so ምን ተደረገ? print hello worldን ፕሪንት አደረገን ማለት ነው። this is the first run ማለት ነው።
first run ከዛም በኋላ ተመልሶ ይመጣል ማለት ነው while loop ድጋሚ ከዚህ ይጀምራል so it's a circle eventually ማለት ነው እስከሚቀየር ድረስ so አሁን ግን ካውንተር ላይ አንድ እንደምረንበታል so ካውንተር አሁን እዚህ second run ላይ ካውንተር ምን ሆኗል አንድ ሆኗል ማለት ነው so አንድም አሁንም ያንሳል ከ3 so hello worldን ድጋሚ ራን ያደርጋል ማለት ነው third run አሁን ካውንተር ስንት ነው አንድ ስለደመረበት ሁለት ይሆናል ማለት ነው what is hello world ድጋሚ ፕሪንት ይደረጋል ማለት ነው let me just format it properly እንዲታያችሁ okay so አራተኛው ላይ ሲመጣ አሁን ካውንተር አንድ ተደምሮበታል ማለት ነው so ካውንተር 3 ሆኗል so fourth run ላይ ቼክ ሲያደርገው ተመልሶ ሲመጣ ካውንተር 3 ሆኗል 3 ከ3 ያንስም ኢኳል ናቸው so ይሄ ስቴትመንት ፎልስ ይሆናል ማለት ነው so never execute እዚህ ላይ ያለውን ይወጣል so ወደዚህ ይመለሳል ማለት ነው anything እዚህ ጋር ቢኖር let me print say loop has ended እንደምታዩት ከሆነ እዚህ ጋር loop has ended የሚለው ይሄኛው 3 ራን ካደረገ በኋላ ነው so while loopን more visualize ማድረግ ከፈለጋችሁ just think of it as እንደ circle ወይንም እንደ ክብ ነገር ማለት ነው ክብ ነገር end የለውም ማለት ነው ራሱ በጀመረበት ራሱ ጋር ይጨርሳል so that's how while loop works ማለት ነው eventually it's a circle ከዚህ ይጀምራል እዚህ ጋር ይሄዳል ከዛም በኋላ ተመልሶ ላይ ይመጣል ማለት ነው so ቼክ ያደርጋል የሰጠኝ ነገር እውነት ነው አሁንም ድጋሚ ይላል እውነት ከሆነ ድረስ ይሄዳል ይላል so እኛ ያደረግነው ካውንተርን እየቀየር ነው ያለነው ማለት ነው so የመጀመሪያው ላይ ቼክ ሲያደርግ አዎ ያንሳል ከ0 ስለሆነ hello world print አደረገ ከዛም ካውንተርን አንድ ጨመርንበት ድጋሚ ይመጣል እዚህ ጋር ቼክ ያደርጋል so ለዘላለም it can continue ለዘላለም ግን you have to find a way ከዘላለም break እንዲያደርግ ማለት ነው so that's how while loop works hopefully more understanding you have of it now description ላይ ፖስት አደርጋለሁ more አርቲክሎች ስለ while loop ወይንም control flowችን I suggest እሱንም እንድታነቡት and more practice እኔም ጽፈውንም የጻፋችሁ እናንተንም በራሳችሁ change ያደርጋችሁ እንድጽፉት and if you have any question feel free to leave me a message thank you